ብዙዎቻችን ችግር የሆነውን ነገር ልንገራችሁ ቲክቶክ አካውንት እንከፍተና አገር እንዴት እንደምንቀይር እንቸገራለን ዛሬ ደግሞ እንዴት አገር እንደምንቀይር እናያለን ማለት ነው የቲክቶክ አካውንታችን ሪጅን ወይ ክልል ወይ ሎኬሽን ለመቀየር ሁላችንም በመጀመሪያ ደረጃ ወደ ቲክቶካችን ጋር እንገባለን ቲክቶካችን ጋር እንደገባን ፕሮፋይል ሚለውን አንድ እንጫናለን ፕሮፋይል ሚለውን እንደተጫነው ከላይ እንደምታዩት ሶስት ሰረዙን አንድ እንጫናለን እንደተጫነው ሴቲንግ ኤንድ ፕራይቬሲ ሚለውን እንጫናለን ማለት ነው ሰላም እንዴት ናችሁ ያቢ ሚዲያ ቤተሰቦች ላቢ ሚዲያ ዩቲዩብ አዲስ ቆናችሁ ሰብስክራይብ ማድረጋችሁ እንዳረሱ ሰብስክራይብ ስታደርጉ የደውሉን ምልክት ኦል ማድረጋችሁ እንዳረሱ አካውንት ሚለውን እንጫናለን አካውንት ኢንፎርሜሽን ሚለውን እንጫናለን አሁን ሪጅን መንቀየረው ወይ ክልል መንቀየረው እዚህ ጋር ነው አካውንት ሪጅን ሚለውን አንድ እንጫናለን ሰርች ያረጋልን ነው ይሁት እንደዚህ አምጥቶልና ማለት ነው አሁን እኔ የምኖርበት ዩናይትድ አረብ ኤምሬት ነው በቃ የምኖርበትን አምጥቶልኛል ማለት ነው የምትፈልጉት ከሆነ ደግሞ እዚህ ጋር የምትፈልጉትን ሀገር እየመረጣችሁ እዚህ ጋር ማምጣት ትችላላችሁ ማለት ነው ከፍና ዝቅ ያረጋችሁ በጣም በቀላል መንገድ ለማምጣት ደግሞ እዚህ ጋር ሰርች ባርጋ ኢትዮጵያ ብለን እንጽፋለን ማለት ነው ኢትዮጵያ ይሁት ኢትዮጵያ የሚለው መጥቷል ማለት ነው እንጫነዋለን እንደተጫነው እዩት የኢትዮጵያን ያመጣልናል ማለት ነው አሁን የኔ ሎኬሽን ስለበራ ዩናይትድ አረብ ኤምሬት ላይ ነው የሚመጣው ዩናይትድ አረብ ኤምሬት ላይ ነው የምትኖርበትን አገር ሎኬሽንም ያመጣላችሁ ማለት ነው ሪጅናችሁ ማለት ነው እንደዚህ ያረጋችሁ መቀየር ትችላላችሁ ማለት ነው እንደዚህ ጠቃሚ መረጃ እንዲደርሳችሁ አቢ ሚዲያ ዩቲዩብ ቻናል ሰብስክራይብ ማድረጋችሁ እንዳረሱ ሰብስክራይብ ስታደርጉ የደውሉን ምልክት ኦል ማድረጋችሁ እንዳረሱ